ከአጣየው ውድመትና ጥቃት ጋር በተያያዘ በህግ ቁጥጥር ስር ውለው የነበሩ ተጠርጣሪዎች ተለቀቁ። እንባጠባቂ ተቋም ከአጣየው ጥቃት ጋር በተያያዘ የተያዙ 81 ተጠርጣሪዎች ምክንያቱ ባልታወቀ መንገድ እንዲለቀቁ መደረጉን አስታውቋል። የኒያ ፋውንዴሽን ጆይ ኦቲዝም ማዕከል መስራችና ዳይሬክተር የሆኑት ወይዘሮ ዘሚየኑስ ህይወታቸው አለፈ። 1442ኛው የኢድ አል ፈጥር በዓል በአደባባይ ይከበራል ተባለ። ሱዳን የኢትዮጵያን ሰላም አስከባሪ ወታደሮች ወደ ስደተኞች መጠለያ ጣቢያ ማስገባቷን አስታወቀች። ኬንያ ከሞቃዲሾም ሆነ ወደ ሞቃዲሾ የሚደረጉ በረራዎችን አገደች። ሰላም ጤና ይስጥልን ውድ የዩቲዩብ ተመልካቾቻችን፣ የሰዓቱን ዜናዎችን እናቀርባለን። ከዜናዎቹ ጋር ግን ተስማማ አብራችሁ ቆያለሁ። መልካም ቆይታ ይሁንላችሁ። ከአጣየው ውድመትና ጥቃት ጋር በተያያዘ በህግ ቁጥጥር ስር ውለው የነበሩ ተጠርጣሪዎች ተለቀቁ። ተጠርጣሪዎቹ ከላይ በመጣ ትእዛዝ በሚል እንደተለቀቁ የኢትዮጵያ እንባጠባቂ ተቋም አስታውቋል። የኢትዮጵያ እንባጠባቂ ተቋም ይፋ ባደረገው መረጃ መሰረት ሰሞኑን በተለያዩ የሰሜን ሸዋ ከተሞችና አካባቢዎች መንግስት ሸኔና ህወሓት ያለ የሚጠራው የሽብር ቡድን ከሚያዝያ 8 ጀምሮ በከባድ መሳሪያና የሰለጠነ ኃይል አጣዬ ከተማን ሙሉ ለሙሉ ሲያወድም በሌሎች ከተሞችና አካባቢዎችም በበርካታ ንጹሃን ዜጎች ላይ ጥቃት መፈጸሙ ይታወቃል። እንባጠባቂ ተቋም ካጣየው ጥቃት ጋር በተያያዘ የተያዙ 81 ተጠርጣሪዎች ምክንያቱ ባልታወቀ መንገድ እንዲለቀቁ መደረጉንም ነው ይፋ ያደረገው። የእንባጠባቂ ተቋም ያጣየውን ጥቃት ግጭቱ ህዝብ ለህዝብ ነበር የሚል ግምገማ እንደሌለው በማስተዋወቅም ከመንግስት አስፈጻሚ አካላት ከግጭቱ ቀጥተኛ ተሳታፊዎች በህግ እንዲጠየቁም ጠይቋል። ተቋሙ ባወጣው መረጃ መሰረት የ303 ንጹሃን ዜጎች ህይወት ሲያልፍ 369 ዜጎች ለአካል ጉዳት ተዳርገዋል ብሏል። ዞኖቹ ሰጡኝ ባለው መረጃ መሰረትም ከ50,000 በላይ ዜጎች የተፈናቀሉም ሲሆን ከ1,539 በላይ ቤቶች ተቃጥለዋልም ብሏል። ሆኖም ተፈናቃዮችን በተመለከተ ትክክለኛውን መረጃ ለማረጋገጥ አለመቻሉም ነው እንባጠባቂ ተቋም ያስታወቀው። ተቋሙ በቤንሻንጉል ጉሙዝ ክልል በመተከል ዞንና በኦሮሚያ ክልል ምዕራብ ወለጋ እየደረሰ ባለው ሞትና መፈናቀልን በተመለከተ መንግስትን በቸልተኝነት ወቅሷል። ህብረተሰቡን ማደራጀትና ማሰልጠን ይገባል በሚል ምክረ ሀሳብ ቢያቀርብም አሁንም ችግሩ እንደቀጠለ ነው ብሏል። በመተከል ሽፍቶች ትጥቅ ሳይፈቱ ድርድር መደረጉና ወደ ተሃድሶ መግባታቸው ስህተት እንደነበር እንዲሁም በዞኑ እንዲሰለጥኑ የተደረጉ ከ10,000 በላይ ታጣቂዎች በቂ ትጥቅ እንዳልነበራቸውም ገልጿል። ወለጋን የጸጥታ ስጋት አካባቢ አድርጎ ባለመሰራቱ ምክንያት ንጹሃን መሞታቸውንም ነው የእንባ ጠባቂ ተቋም ያስታወቀው። ከንጹሃኑ ሞት በኋላ ጉዳት አድራሾቹ ተደመሰሱ የሚል ዜና ከማግስቱ ጀምሮ መቅረቡ አግባብነት የለውም ብሏል። በሶማሌና በአፋር ክልሎች የአስተዳደራዊ ወሰን ውዝግብ በቶሎ መፍትሄ ባለመገኘቱ ምክንያት ዛሬም ድረስ ዜጎች እየሞቱ መሆኑን በማስታወስም የከፋ እልቂትና መፈናቀል ከማስከተሉ በፊት እርምጃ ሊወሰድ እንደሚገባም አሳስቧል። መንግስት ለችግሮች መፈጠርና መባባስ ምክንያት የሆኑ አመራሮቹን ሊያጠራና እርምጃ ሊወስድ እንደሚገባም ነው ያስታወቀው። የሰላም ሚኒስቴር ሁለት ተቃራኒ ተግባራትን ማለትም የሰላም ግንባታና የጸጥታ ማስከበር ኃላፊነት ተሰጥቶታል ነው ያለው። በመሆኑም የጸጥታ መዋቅሩና የብሔራዊ መረጃና ደህንነት ራሱን በቻለ ተቋም ሊመራ ሊያም በቀጥታ ለጠቅላይ ሚኒስትሩ ተጠሪ ሊሆኑ ምርጫው ተከናውኖ ሰላማዊ ስልጣን ሽግግር እስኪደረግ ድረስ የሀገሪቷ የጸጥታ ተግባር በጊዜያዊነት በተማከለ ኮማንድዝ ሊመራ ይገባልም ብሏል። ትልልቅ ከተሞችና የአስተዳደራዊ ወሰን ውዝግብ ባለባቸው ቦታዎች ከሁሉም ክልሎች በተውጣጣና በፌዴራል ፖሊስ ጥላ ስር በሆነ ልዩ የፖሊስ ኃይል ይጠበቁ የሚል ምክረ ሀሳብንም አቅርቧል። የኒያ ፋውንዴሽን ጆይ ኦቲዝም ማዕከል መስራችና ዳይሬክተር የሆኑት ወይዘሮ ዘሚየኑስ ህይወታቸው አለፈ። ወይዘሮ ዘሚየኑስ በጳውሎስ ሆስፒታል በጽኑ ሕክምና ማዕከል ውስጥ በሕክምና ሲረዱ ቆይተው በኮቪድ-19 ህይወታቸው ማለፉ ተገልጿል። የኦቲዝም ታማሚ ልጃቸውን ጨምሮ ሌሎች ትኩረት ያጡ እንክብካቤ የሚያስፈልጋቸውን የኦቲዝም ተጠቂ ህጻናትን በማዕከላቸው ሰብስበው የሕክምናና የትምህርት ድጋፍ ሲያደርጉ ቆይተዋል። ከተመሰረተ 19 ዓመታትን ያስቆጠረው ኒያ ፋውንዴሽን
ሰዎችን ከጥቂት ወራት በፊት ነበር ሰሚት አካባቢ በ5000 ካሬ ሜትር የኦቲስቲክ ልህቀት ማዕከል እየተገነባ እንደሆነ ያሳወቀው። ለዚህ ስራው 250 ሚሊዮን ብር እንደሚያስፈልግና ባለሀብት ተቋማት የመንግስት መስሪያ ቤቶችና ሁሉም የህብረተሰብ ክፍሎች እገዛ እንዲያደርጉ ጥሪ አቅርቦም ነበር። ወይዘሮ ዘሚ በማህበራዊ ገጻቸው ላይ በኮቪድ-19 ህመም እየተሰቃዩ በመሆኑ ህዝብ ጸሎት እንዲያደርግላቸውም ተማጽነው ነበር። ወይዘሮ ዘሚ በዛሬው ዕለት የቀብር ስነ ስርዓታቸው ተፈጽሟል። 1442ኛው የኢድ አልፈጥር በዓል በአደባባይ ይከበራል ተባለ። ህዝበ ሙስሊሙ የኢድ በዓልን ሲያከብር የተቸገሩ ወገኖችን በመደገፍ አብሮነቱን እንዲያሳይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እንድሪስ ጥሪ አቅርበዋል። ባለፈው ዓመት በኮቪድ-19 ምክንያት የኢድ አልፈጥር በዓል በመስጊድ እንዲከበር መደረጉን አስታውሰው ዘንድሮ መንግስት እንዲሁም የጤና ባለሙያዎች በሰጡት መመሪያ መሰረት ጥንቃቄ በተሞላበት መንገድ ከመስጊድ ውጪ አደባባይ እንደሚከበር ተቀዳሚው ሙፍቲ ሐጂ እንድሪስ ተናግረዋል። በዓሉን በመከባበርና በሰላም ማክበር እንደሚገባ የተናገሩት ተቀዳሚ ሙፍቲ ሐጂ ዑመር ህዝበ ሙስሊሙ የተቸገሩ ወገኖችን በመደገፍ አብሮነቱን ሊያሳይ ይገባል ብለዋል። የእምነቱ ተከታዮች በዓሉን በሰላም አክብረው መመለስና ኢትዮጵያዊ ጨዋነትን ማሳየት እንዳለባቸውም ጥሪ አቅርበዋል። ተቀዳሚው ሙፍቲ ሐጂ ዑመር የዛሬው የአፍጥር ስነ ስርዓት በመስቀል አደባባይ እንደሚካሄድ ከከተማ አስተዳደሩ ጋር መወያየታቸውን ገልጸዋል። ሱዳን የኢትዮጵያ ሰላም አስከባሪ ወታደሮችን ወደ ስደተኞች መጠለያ ጣቢያ ማስገባቷን አስታወቀች። የትግራይ ብሔር አባላት የሆኑና ቁጥራቸው 120 የሚሆኑ የሰላም አስከባሪ አባላት የነበሩ ወታደሮች በቅርቡ ሱዳንን ጥገኝነት በጠየቁት መሰረት ወደ መጠለያ ጣቢያ መግባታቸውን የሰሜን ዳርፉር የስደተኞች ጉዳይ ኤጀንሲ ኃላፊ አልፋታህ ኢብራሂም መሐመድ ተናግረዋል። ከወታደሮቹ 14ቱ ሴቶች ናቸውም ተብሏል። በዚሁ መሰረት 31 ወታደሮች ምስራቅ ሱዳን ከሰላ አካባቢ ወደሚገኝ የስደተኞች ጣቢያ ዛሬ መጓጓዛቸውን በዘገባው ተጠቅሷል። ወታደሮቹ በትግራይ ክልል ከተካሄደው ጦርነት በኋላ የፌዴራሉ መንግስት በቁጥጥር ስር ሊያውለን ይችላል ከሚል ስጋት እየተነሳ ወደ ኢትዮጵያ መመለስ አለመፈለጋቸውን የአሶሺየትድ ፕሬስ ዘገባ አመልክቷል። በሱዳን ዳርፉር የተሰማራው የኢትዮጵያ የሰላም አስከባሪ ቡድን አባላት የሆኑና ቁጥራቸው ጥቂት የማይባል ዓለም አቀፍ ጥበቃ እንዲደረግላቸው መጠየቃቸውን የተባበሩት መንግስታት ድርጅት ቃል አቀባይ ፈርሃን ሀግ ባለፈው ወር ተናግረው ነበር። በምስራቃዊ ሱዳን በትግራይ የተቀሰቀሰውን ጦርነት ሸሽተው የተጠለሉ በአስር ሺዎች የሚቆጠሩ ኢትዮጵያውያን ይገኛሉ። የኢትዮጵያ ብሔራዊ ምርጫ ቦርድ በአዲስ አበባ ከተማ የጋራ መኖሪያ ቤቶች ተጨማሪ የምርጫ ጣቢያዎችን ከፍታለሁ አለ። ቦርዱ በቀሩት የምራጮች ምዝገባ ቀናት የተሻለ ምዝገባ እንዲካሄድ ጥረት እያደረገ እንደሚገኝም ነው ያነሳው። ከዚህ ቀደም በጋራ መኖሪያ ቤቶች አካባቢው ያለውን የምራጮች ምዝገባ ጣቢያ እጥረት መኖሩን የገለጸ ሲሆን ይህንን ችግር ለመፍታትም የተለያዩ ጥረቶችን እያካሄደ እንደሚገኝ ጠቅሷል። ቦርዱ በልዩ ሁኔታ በተለይ በንፋስ ስልክ ላፍቶ ክፍለ ከተማ በጀሞ የጋራ መኖሪያ ቤቶች ምርጫ ጣቢያዎችን ለመክፈት ለከተማ መስተዳደሩ በተደጋጋሚ ማሳወቁን ገልጾ ወረዳው ቢሮዎቹን ማዘጋጀት ባለመቻሉ ከታቀዱት 15 አዳዲስ ጣቢያዎች 6ቱ መከፈት አለመቻላቸውን ያስታወቀው፣ ይህንንም ከወረዳ ያጋጠመውን ችግር ለመፍታት እየሰራ እንደሚገኝም የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል። ውድ የኛ ቲዩብ ተመልካቾቻችን ለዕለቱ የነበሩን ዜናዎች እነኚሁ ነበሩ። መልካም ጊዜ ይሁንላችሁ።